ሰላም ጤና ይስጥልኝ የተከበራችሁ የኑሮ በዘዴ ቤተሰቦች የዕለቱን ዋና ዜናዎችና በወቅታዊ ጉዳዮች ላይ ያተኮሩ ዜናዎችን ከተለያዩ ምንጮቻችን ይዘንላችሁ ቀርበናል እስከ ፍጻሜው አብሮነታችሁ ከኛ ጋር ይሁን በአዲስ አበባ ቦሌ ክፍለ ከተማ በጅምላ በህገወጥ መንገድ ከ2000 በላይ የነዋሪዎች መታወቂያ ተሰጥቷል ተባለ። ሰሞኑን በቦሌ ክፍለ ከተማ ወረዳ 1 መታወቂያ የሚሰጥበት መንገድ ብዙዎችን ግራ እንዳጋባም እየተነገረ ነው። የመታወቂያ አሰጣጡ ፍጹም ልክ አይደለም፣ አግባብነት በሌለው መልኩ እየተከፋፈለ ነው ሲሉ መማኞች ተናግረዋል። በዚያው ክፍለ ከተማ የሚሰሩት አንዲት ግለሰብ እንደተናገሩትም በጣም በሚያሳዝን ሁኔታ ስራ አጡ ባልተጣራና ባልተለየበት ሁኔታ ለ3 ወር የስራ አጥ መታወቂያ ይሰጣቸው የሚለውን መመሪያ ሽረው ለሁለት አመት የሚሆን መታወቂያ እየተሰጠ እንደሆነና እስካሁንም ባለው ሁኔታ ከ2000 በላይ መታወቂያ እንደተሰጠ ገልጸዋል። የቦሌ ክፍለ ከተማ ወረዳ 1 ጽፈት ቤት ኃላፊ ሆኑት አቶ ዮሐንስም ወደ 2000 ገደማ መታወቂያ ተሰጥቷል እየተባለ ነው፣ እውነት ነው ወይስ ሐሰት ነው ተብሎ ለተጠየቁት ጥያቄም ሲመልሱ ነዋሪ የሆኑ ግለሰቦች መስፈርቱን አሟልቶ ሲያመጣ መታወቂያውን እንሰጣለን፣ ነገር ግን ከክፍለ ሀገር መጥቷል ብለን መታወቂያ አንሰጥም ሲሉ መልሰዋል። በርሶ ወረዳ ስርዓት ወጣት ስንት አለ ተብሎ ለቀረበላቸው ጥያቄም ቢሮኑና መረጃ ሞስር ተሽላላችሁ በማለት በቁጣ መልስ ሰጥቷል። የጉዳዩን እውነታ በተለያየ መንገድ ለማጣራትም ለ3 ወር የሚባል መታወቂያ አለ ወይ ይህንንስ ለ2 አመት ያደረጉ ይሰጣሉ ወይ ሲል የወሳኝ ኩነት ኤጀንሲ ምን ይላል በማለትም ወይዘሮ ዘይነባ ከድር ተጠይቀዋል። እንደዚህ አይነት አሰራር የለም፣ መመሪያም አልወጣም፣ አሰራሩም ትክክል አይደለም፣ ኃላፊዎቹም በህጉ መሰረት ይጠየቃሉ ሲሉ ገልጸዋል። ምክር ቤቱ የብሔራዊ እርቀ ሰላም ኮሚሽን አባላትን ሹመት አጸደቀ። የፌደሪ የህዝብ ተወካዮች ምክር ቤት በዛሬው ዕለት ያካሄደ ባለው መደበኛ ስብሰባ የብሔራዊ እርቀ ሰላም ኮሚሽን አባላትን ሹመት አጽድቋል። ምክር ቤቱ በዛሬው ዕለት ባካሄደው 4ኛ ዓመት የሥራ ዘመን 24ኛ መደበኛ ስብሰባ ነው የብሔራዊ እርቀ ሰላም ኮሚሽን አባላትን ሹመት ያጸደቀው። በዚህ መሰረት የብሔራዊ እርቀ ሰላም ኮሚሽን አባላቱ ብፁዕ አቡነ አብርሃም ከኦርቶዶክስ ተዋህዶ፣ ካርዲናል ብርሃነ ኢየሱስ ከካቶሊክ፣ ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ከእስልምና፣ ዶክተር ቤተመንግስቱ ከወንጌላውያን፣ ፓስተር ተስፋዬ ጋቢሶ ከወንጌላውያን፣ ኡስታዝ አህመድ ዲን ጀበል ከእስልምና ወጣት ምሁራን፣ አቶ ታምሩ ለጋ ከኦርቶዶክስ ወጣት ምሁራን፣ አቶ ኃይለ ማርያም ደሳለኝ የቀድሞ ጠቅላይ ሚኒስትር፣ ዶክተር ምህረት ደበበ ከሐሳብ መሪዎች፣ መጋቢ ሐዲስ እሸቱ አለማየሁ ከሐሳብ መሪዎች፣ የተከበሩ የዓለም ዶሬት ዶክተር ጥበበ የማነ ብርሃን ከምሁራን፣ ፕሮፌሰር በየነ ጴጥሮስ ከምሁራን፣ ዶክተር አበራ ደሬሳ ከምሁራን፣ ዶክተር ኡባህ አደም ከምሁራን፣ ፕሮፌሰር ደስታ ሃምቶ ከምሁራን፣ ፕሮፌሰር አሰፋ ኃይለ ማርያም ከምሁራን፣ ዶክተር ደረጀ ገረፋ ከምሁራን፣ አርቲስት ደበበ ሸቱ ከኪነ ጥበብ ባለሙያዎች፣ ዶክተር ሙሴ ያዕቆብ ከደራሲያን፣ ወይዘሮ ብሌን ሳህሉ ታዋቂ የህግ ባለሙያ፣ አቶ ታምራት ኪዳነ ማርያም የህግ ባለሙያ፣ ልዑል ራስ መንገሻ ስዩም ከሀገር ሽማግሌዎች፣ ዶክተር ቦጋለሽ ገብሬ በደቡብ ኢትዮጵያ ታዋቂ የበጎ አድራጎት ሰው፣ አቶ አባተ ኪሾ የሲዳማ የሀገር ሽማግሌዎች፣ ካኦ ደምሴ ከሀገር ሽማግሌዎች፣ ዶክተር ብርሃኑ ነጋ ከፖለቲከኛ፣ ደራሲ አያልነ ሙላቱ ከኪነ ጥበብ፣ አትሌት ደራርቱ ቱሉ የኢትዮጵያ አትሌቲክስ ፌዴሬሽን፣ ዶክተር ግደይ ዘረጽዮን ፖለቲከኛ፣ ፕሮፌሰር አህመድ ዘካሪያ ከምሁራን፣ ኮሎኔል ጎሹ ወልዴ ከታዋቂ ሰዎች፣ ሱልጣን ሀንፈሬ አልሚራ ከሀገር ሽማግሌዎች፣ አትሌት ገብረ እግዚአብሔር ገብረ ማርያም ከአትሌቶች፣ ልዑል በእደ ማርያም መኮንን ከታዋቂ ሰዎች፣ ወይዘሮ ትራሃስ መስገቡ ከበጎ አድራጎት፣ ተወዳጇ ወይዘሮ የትነበርሽ ንጉሴ፣ አቶ ዳሮታ ደጃሞ፣ አባ ገዳ ጎበና ሆላ፣ ዶክተር ኃይለ ማርያም ካሳይ፣ ዶክተር ዘረሰናይ አለምሰገድና ዶክተር ሰለሞን አየለ ደረሶ ናቸው። በቀጣይ 6 ወራት ከ30,000 በላይ ኮንዶሚኒየሞችን ለተጠቃሚዎች ለማስተላለፍ ዝግጅት ላይ መሆኑን የከተማ ልማትና ኮንስትራክሽን ሚኒስቴር አስታወቀ። የከተማ ልማትና ኮንስትራክሽን ሚኒስቴር አቶ ዣንጥራር አባይ በምክር ቤቱ ቀርበው የሚኒስትሩን የ6 ወር እቅድ አፈጻጸም ሪፖርት አቅርበዋል። ሚኒስትሩ በሪፖርታቸው በቀጣይ 6 ወራት ግንባታቸው የተጀመሩ የመኖሪያ ቤት ልማት ፕሮጀክቶችን ለማጠናቀቅ የሚያስችሉ ስራዎችን መሰረታቸውን አስታውቀዋል። እስከ በጀት አመቱ ማጠናቀቂያም 44,000 ኮንዶሚኒየሞችን ለማስተላለፍ ቢታቀደም በበጀት አመቱ ማጠናቀቂያ ከ30,000 በላይ ቤቶችን ለተጠቃሚዎች እንደሚተላለፉ ነው ሚኒስትሩ የተናገሩት። በዚህም 17,000 የሚሆኑ የ40/60 የቤት ልማት ፕሮጀክቶች ሲሆኑ ቀሪዎቹ የ20/80 መሆናቸውን ሚኒስትሩ አቶ ዣንጥራር አባይ ገልጸዋል። በዚህ አመት የሚተላለፉት መኖሪያ ቤቶች አሁን ላይ ግንባታቸው በአብዛኛው ወደ ማለቁ ሲሆን የአሳንሰርና የማጠናቀቂያ እቃዎች መቅጠም እንዲሁም የውስጥ ለውስጥ መሰረተ ልማት ስራዎችን እየተሰራ መሆኑን መሆናቸውን አስታውቀዋል የከተማ ልማትና ኮንስትራክሽን ሚኒስትሩ አቶ ጃን ጥራር አባይ እንዳሉት በመጀመሪያው ግማሽ አመት ለነዋሪዎች ይሰጣሉ ተብለው ከታቀዱት 44200 ቤቶች መካከል 26480ዎቹ የ20/80 17437ቱ ደግሞ የ40/60 ቤቶች ናቸው ሚኒስትሩ ይህንን ያሉት የመስራ ቤታቸውን የ6 ወር የሥራ ክለውን ሪፖርት ለህዝብ እንደራሴዎች ምክር ቤት ሲያቀርቡ ነው ግንባታቸው በአብዛኛው ወደ ማለቁ ነው ያሉት ሚኒስትሩ የአሳንሰርና የማጠናቀቂያ አቃዎች መቅጠም እንዲሁም የውስጥ ለውስጥ መሰረተ ልማት ስራዎች ገና አልተጠናቀቀም ብለዋል የቤቶቹ ስራ ጥንቅቅ ብለው ባያልቁም በዚህ አመት ለነዋሪዎች ለማስተላለፍ ግን ዝግጁ መሆናቸውን አረጋግጠናል ብለዋል የከተማ ልማትና ኮንስትራክሽን ሚኒስትሩ በዚህ አመት ለነዋሪዎች የሚተላለፉትም ከመካከላቸው 30000 የሚደርሱት ቤቶች መሆናቸውን ተናግረዋል በተያያዘም በ2006 ዓመተ ምህረት የተጀመሩ የ40/60 ቤቶች በግማሽ አመቱ ሙሉ በሙሉ ግንባታቸው ይጠናቀቃል ተብሎ ውጥን ቢያዝም 84% ብቻ መድረሳቸው ተሰምቷል በ2007 መጨረሻ የተጀመሩ 20932 የ40/60 ቤቶች ግንባታም አሁን 65% መድረሱን ሚኒስትሩ ተናግሯል ከንደራሲዎቹ ለቀረበላቸው የተለያዩ ጥያቄዎችም ምላሽ ሲሰጡ ቆይተዋል ምክር ቤቱ ዛሬ ያካሄደ ባለው 4ኛ የሥራ ዘመን 24ኛ መደበኛ ስብሰባ የምግብና መድኃኒት አስተዳደር ረቂቅ አዋጅንም ያጸድቃል ተብሎ ይጠበቃል አዋጁን የአልኮል መጠጥን በብሮድካስት አማካኝነት ከምሽት 3 ሰዓት በፊት ማስተዋወቅ የሚከለክለውን የረቂቁን አንቀጽ እንደገና አሻሽሎ አቅርቧል አዋጁን ለማጽደቅ በቀረበው የውሳኔ ሐሳብ የአልኮል ይዘቱ ከ10% በታች የሆነ የትኛውም አልኮል በብሮድካስት አማካኝነት ማስተዋወቅ የሚቻለው ከምሽቱ 5 ሰዓት እስከ ንጋቱ 12 ሰዓት እንዲሆን ሆኖ ተሻሽሏል የውሳኔ ሐሳቡ ሌሎችንም የረቂቅ አንቀጾች አሻሽሎ ያቀረበ ነው አዲስ አበባ ዩኒቨርሲቲ በትክክል የዩኒቨርሲቲውን መስፈርት አሟልቷል አላላቸው 6 ዶክተሮች የሙሉ ሊቀጠበብትነት ወይንም የፕሮፌሰርነት ማዕረግ ሰጥቷል ዩኒቨርሲቲው ከተቋሙ ሴኔት የቀረበለትን መረጃ መነሻ በማድረግ ማዕረጉን እንደሰጠ ያስታወቀው ከትላንት በስቲያ ነው ለሳይንስና ከፍተኛ ትምህርት ሚኒስትሯ ዶክተር ሂሩት ወልደማርያም ለዶክተር ምሩጽ ግደይ ለዶክተር ሀጎስ አሸናፊ ለዶክተር ተፈሪ ገደፍ ለዶክተር ጌታቸው አሸናፊና ለዶክተር መራራ ጉዲና ነው ማዕረጉን የሰጠው ግለሰቦቹ በአራት ዋና ዋና መስፈርቶች የተመዘኑ ሲሆን ያበረከቱት በጎ የመማር ማስተማር ስራ ከዩኒቨርሲቲው ጂ ያበረከቱት የማበረሰብ አገልግሎት ምርምርና ህትመት ዋና ዋናዎቹ ናቸው ተብሏል የዩኒቨርሲቲው ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ዩኒቨርሲቲው በአመት 2 ጊዜ የፕሮፌሰርነት ማዕረግ እንደሚሰጥና ሂደቱ ብዙ ማጣራቶችን የሚያልፍ በመሆኑ ከ2 እስከ 3 አመታት ድረስ እንደሚዘገይም አብራርተዋል በአጠቃላይ የማዕረግ አሰጣጡም ላይ ይሁን አሁን ማዕረግ ባገኙት ላይ የተገቢነት ጥያቄ እየተነሳ ነው ለሚባለው ጥያቄ ፕሮፌሰር ጣሰው ወልደሃና ሳይገባውና መስፈርቱን ሳያሟላ ማዕረጉን ያገኘ ሰው የለም የሚነሳው ቅሬታም መሰረተ ቢስ ነው ሲሉ መልስ ሰጥተዋል አዲስ አበባ ዩኒቨርሲቲ በመጪው ግንቦት አጋማሽም የሴኔቱን ስብሰባ ተከትሎ ተጨማሪ የሊቀ ጠበብትነት ወይንም የፕሮፌሰርነት ማዕረግ እንደሚሰጥ ለዚህም በዛ ያሉ ጥያቄዎች እየተመረመሩ መሆኑን የዩኒቨርሲቲው ፕሬዝዳንት ፕሮፌሰር ጣሰው ወልደሃና አስታውቀዋል የተከበራችሁ የሮበዘዲ ተመልካቾቻችን አሁን ደግሞ ለዕለቱ ወዳዝንላችሁ አጫጭር ዜናዎች አለፈን ለኩላሊት ጥበት ወይም ዲያላሲስ የሚያስፈልጉ ግብአቶችን በአገር ውስጥ ለማምረት እየተሰራ መሆኑን የጤና ጥበቃ ሚኒስቴር አስታወቀ። በአገሪቱ የኩላሊት ጥበት አገልግሎት የሚሰጡ ሆስፒታሎች ቁጥር አነስተኛ ከመሆናቸው ባሻገር ለሕክምናው የሚያስከፍሉት ገንዘብ የብዙዎችን አቅም የሚፈታተን ነው። በዚህ ምክንያትም የበሽታው ተጠቂ የሆኑ በርካታ ሰዎች ለተለያዩ ችግሮች ከመጋለጣቸው ባለፈ ለህልፈት የሚደረጉ መሆኑን መረጃው ያመለክታል። በቅዱስ ጳውሎስ ሆስፒታል የኩላሊት ጥበት ሲያደርጉ ያገኘናቸው የበሽታው ተጠቂዎች በሽታው በርካታ አካላዊና ኢኮኖሚያዊ ጫና እያደረሰባቸው መሆኑንም ተናግረዋል። በግል ሆስፒታሎች ለአንድ ጊዜ የኩላሊት ጥበት ከ1300 ብር በላይ የሚያስከፍል ሲሆን በመንግስት ሆስፒታሎች ደግሞ ከ500 ብር ጀምሮ ነው አገልግሎቱ የሚሰጠው። ለዚህም በርካቶች ህሙማን በግል ለመታከም ወጪው ስለሚከብዳቸው ወደ መንግስት ሆስፒታሎች መሄድን ይመርጣሉ። ይሁን እንጂ ህክምናው በመንግስት ሆስፒታሎች እንደ ልብ አለመገኘቱ ህክምናውን የሚሰጡ ሆስፒታሎችም የህክምና ቁሳቁሶችና ማዕከላት ውስንነት ታካሚዎችን ተስፋ እንዲቆርጡ ያደረገ ይገኛል። ስለሆነም መንግስት ለነዚህ ችግሮች አስቸኳይ መፍትሄ መፈለግ ያለበት መሆኑን ነው ዶክተር ማሞ የተናገሩት። የኦሮሚያ ክልል የመንግስት መስሪያ ቤቶች የ6 ወራት የሥራ አፈጻጸም ግምገማ የተካሄደ ነው። የመንግስት መስሪያ ቤቶች የሥራ አፈጻጸም ግምገማው በዛሬው ዕለት በአዲስ አበባ ጨፌ ኦሮሚያ የመሰብሰቢያ አዳራሽ በመካሄድ ላይ መሆኑን የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አድማሱ ዳምጦ አስታውቀዋል። በግምገማው ላይም የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳና ምክትል ርዕሰ መስተዳድር ወይዘሮ ጣይባ ሐሰንን ጨምሮ የሁሉም የመንግስት መስሪያ ቤቶች ኃላፊዎች በመሳተፍ ላይ ይገኛሉ። በመድረኩም የክልሉ የመንግስት ቤቶች በ2011 በጀት ዓመት ለመስራት ከታቀዱት ውስጥ ያለፉት 6 ወራት አፈጻጸም የሚገመግም ሲሆን በ6 ወራቱ የነበሩ ጥንካሬዎችና ያጋጠሙ ድክመቶችን በመለየት አቅጣጫ እንደሚቀመጥም ይጠበቃል። ከብረታ ብረትና ኢንጂነሪንግ ምርቶች በ6 ወራት ውስጥ ለማግኘት ከታቀደው 37.2 ቢሊዮን ብር የተገኘው 10.6 ቢሊዮን ብር ብቻ መሆኑ ተነገረ። ገቢው የእቅዱን 28% ሲሆን ዝቅተኛ አፈጻጸም የታየበት ነውም ተብሏል። ዜና ዕረፍት ኮሎኔል ታደሰ ሙሉና አረፉ። ሶማሊያ ኢትዮጵያን በወረረችበት ወቅት በሚግ 23 ተዋጊ ጄት አብራሪነት የጀግንነት ስራ በመስራት ከፍተኛ ወታደራዊ ሽልማቶችን ያገኙት ኮሎኔል ታደሰ ሙሉና በህንድ ሀገር በሕክምና ላይ ያሉ ነው ያረፉት። ኮሎኔል ታደሰ ህወሓት ኢህአዴግ አገሪቱን ሲቆጣጠር ወደ ኤርትራ በማምራት አርበኞች ግንባርን በመምራት ከህወሓት አገዛዝ ጋር ሲፋለሙ ቆይተዋል። የኤርትራ መንግስት ምክንያቱ ባልታወቀ ሁኔታ ለረጅም ጊዜ አስሮ ከፈታቸው በኋላ በቅርቡ ወደ ሀገራቸው ቢመለሱም የጤናቸው ሁኔታ ሊሻሻል ሳይችል ቀርቶ እንደነበር ተነግሯል። ቤተሰቦቻቸውና አድናቂዎቻቸው ባደረጉላቸው ድጋፍ ወደ ህንድ ሀገር አምርተው ህክምና ሲከታተሉ ቢቆዩም ጥር 27 ቀን 2011 ዓ.ም ማረፋቸውን ቤተሰቦቻቸው ገልጸዋል። የኮሎኔል ታደሰ ሙሉነ የቀብር ስነ ስርዓት በትውልድ ሀገራቸው በመራዊ ከተማ ይፈጸማል። በመጨረሻም በአዋሳ ከተማ በመቶዎች የሚቆጠሩ ነጋዴዎች ዛሬ በክልሉ ርዕሰ መስተዳድር ጽፈት ቤት ፊት ለፊት በመገኘት የተቃውሞ ሰልፍ አካሂደዋል። ነጋዴዎቹ ሰልፉን ያካሄዱት የአዋሳ ከተማ አስተዳደር በንግድ ሱቆቻቸው ላይ የወሰደውን የማሸግ እርምጃ በመቃወም ነው። የተከበራችሁ የኑሮ በዘዴ ተመልካቾቻችን ለዕለቱ ያዝንላችሁ ዜናዎች እኚህን ይመስሉ ነበር። ስለተከታተላችሁን ያመሰግናለን። ሰላም።